ልሳን ሚዲያ سلام كبرات خطاتلتي مدب قرعه طلبات تلسان ميديا لومي ابل قرعه طلبات حدا قداي كان لدينا سوا درفي فويني زرستا بمحري اوان كيل طويل استسرحتمو منهم يوحنس تدرفت كن حجي استفلا لي نقفيتات زوردا درفيا دندن بعلتا فروين تبل زموت درفي هوت غزر عالم فتن يروندي وتم عقل زلكم ابو هيدكم سمعوا طويل معجي فرويني لو فرزي بلا وين غيرو زبلنا يحجس نسادر فزيئة حبوق طباق اللواز بالحد قطامي عديمنا لنا نأخونا بلوك منا حراي قطامي انه بيتنقع متحان مزاقا اذا فرويني زرستا ناي ناهم يوان لسمستان بوزحنا قفيتاتات قلمي حجي تخايد الله نيرو مجمر تسمع خطب لان كلا خاول تقاد عديم كان او مقاز كاي وزخيات حجي نسخة ابتي قطمة وشنخاتا كميري خايا بخمي خا زي تباقاتات اللوات بللخا تسمع سي زيادة خاب بنا قفيتات رايزي كونس مكون لاي باتي مستمقارونتي درفود حقاز السلزخونة نذا درف زي اس كمي تريا اوكي يغني لي مجمريا مدسي عفوا لسان ميديا بالدبلوماسي زاد المكوي كما سكن فوتو كاتيل زافر ويني بوزو عندي ازاريبا كن كستاي ارت حساب زغنغا سبب نات بوينت اوف فيو تميتو نانات كستاي كبلغا نانات مسمعك بوغا زي نبورن زي نبرن زورنا من مواتي فلاي سرعة وسنبه من مواتي لنسوي غانا تافروين سي كدمي بكليب تاوى تمسرك او نقر الدليل انتاي حادة درف انتاي مخانو تقود مختصة معروض غانكا كافت الكليب وي كافت الفيجواليزيشن اتو او تيكا بترى او ليه تقود مخصوم عقل لغا كتصة معروض غلغا لزيارة تصباغ يهيبس كافزي اخا انتا كليب قريفس بتا او ليه تقود مخصوم عقل لغا قال غير حبوا صباغيتها نايزفرويني وحبوا زي كنا ما ندرك كل حق تبغى تغديها صباغيتها نايزفرويني السراي مالتي ما بزحت حجتي نقفيتها ثابتي دخمت نايتي حسابات ابتا فرويني زلون كمون ابتا كليبي وهبل صنعه نابنت دانييل ود ممرسي ابتا كليب اديبو متحستون كلاي نقفوا نيرو ابتا كليب ريون كلنا تي سئلي نستي نحنا بحلاو تحسطو زخيدا يكون السلام عليكم تم ملكتها تأوزو اللو خلوم تم علباسات نتا درفي كما عرقو لهم زاقتو أبزي وطو أم أتيما اللو عجي حنا نتنا كليب نقر نقول نقديفنا أبتي قد ماو تحسطو نايتي درفي هنا خنا نهب عجي إذا درف زيئة بحلاوي تا تمثل لله فرويني أرقستا عجي تي تاقتمي انتا يعتبل بحفشاس انتا يكوني يعتبل على الانا زفرويني عجزا قتمي سي قتاميان زياميان محارع اقوامي كالتاويلني بمتاونا تغان وماستي حجي تاقتمي انتا يا ويت قتام انتا يو قلق مبالنا سي حفشاوي كندسو زلنا نقرات السوغان تايو حالي نقر كسمار غينكا سمع مسابل كايو كمنا مزغونا كسايا مبالكا قزي حبرا كاي تدرفي منبرونا يتحبرا تسافي من مخانو ارتو قتمي قلتسال كايو من شيء نعم تام خانو كل سكة تقد تدرف بنسمع قد رأسي بس أقول نجارات كسالة كخلي درف قصاد زغان غا إيميج كفترنا قدم الجي جزية لنا يا نيا تاو جزية نبر الأوان عايز ما أقول زلنا يا زمان يكون عندنا ملسيلك أبي تاو زمان استسر حاله تمام برونا تحبرة سب تيرك غا هاجر سبي أعتقد متعاني سوزولة تحبرة سب ما نوابروسي نهاجر سبنا براي من شيء نازية درف انتهت لنا غا ولا شيء زي الامر فتراتات يحلوا انا يقطامي يتاو بهلاوي درفي انا تقول ان زادر فيزياء موصا ابني ادراش جونيور مهارته ويقطامي ابعدو افتي بيرفورمانس اوري بول نبرتنا اكسي افتي جونيور نبره مدب
እዛ ፍሮወይኒ ከም ኣብነት ኣምፅዎ ነይሩ ገለ ካብቲ ባህላዊ ደርፍታት ፅወት ፀወታ ኢሉ ሲ ፍረወይኒ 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 ኢሉ ተህዝቢ ቕበል ኣደለቱ ኣደይ ዛህራ ፍረወይኒ ዕጣን ከርበ ቡንደክራ ፍረወይኒ ፍረወይኒ ፍረይበላ ናብላ እናተቀባበለ ኸዩ ነሩ ሕጂቲ ኦሪጅን ናይ እዛ ደርፊ እዚኣ ካብ መሃር ወይ ድማ ካብቲ ገጣሚ ደይኮነ ተበጊስ ዘሎ ካብያታዊ ብሂላዊ ደርፊ ናይ ዚ ሃገር ዝተወሰ እዩ ማለት እዩ መበቀሉ እዚ እዩ ነዚ ዩ ድሓር ፀባቢቑ ካሓይሉ ሓደ ናይ ዛንታ ቅርፃት ሒዙ ከም ደርፊ ክኸውን ኣኽቦ ማለት እዩ ኣደይ ለቱ ኣደይ ዛህራ ዕጣን ከርበ ቡንደክራ ፍረወይ ፍረይበላ ፍረወይ ካልእ ጠበያት ናይ ትዛንታ ክነፅናካ ግዳሲ እዩ ካራክተርስ ኣብቲ ደርፊ ኣለዎ እዞም ካራክተርስ እዚኦም መን ምኳኖ ምፍላጥካታ ይሕግዘና ከምዚ ኣቐዲምካ ዚ ክረዲት ናይ እቶም ተዋሳእቲ ምሽትሪ ኣብ ድራማ እቲ ክረዲቶም ዝረኸስ መን እንታይ ከም ዝገብር ዳረኸ እንዳሰዓብከየ ትክንሽዑ ክሳብ መወዳታ ጠበያት ምፍላጥ ናይ ዛደርፍካ እንታይ ዛንታ ከም ዘለዋ ክሕግዘና ክእል እዩ ንክንርዳእ ጠበያት ተፈልካ ስትዛንታ መን እንታይ እናገበረ ክእል ኣብቲ ግድሚ ክርዳእና ክእል እዩ ማለት እዩ ባህል ኣሎ ተቀዳማይ ኣካል ነገር ንብሎ ማለት እዩ ኣፍቃር ፍሮወይን እዩ ሱ ተባሃሊ ጠበያ ኣላ ተካልኣይ ኣካል መፅያት ኮይኑና ዘለካ ፍሮወይን ብዓንደ ርእሳ ማለት እዩ እታ ሜን ፕሎትናትና ማለት እዩ ካልኦቶም ሽማግለታት ሓተቲ ስድራካ ኣለው ፍሮወይን ዝደልዩ ማለት ካብ ካል መፅኦም ዚ ፍሮወይን ደሊና ዝብለዎ ኤን ስድራ ፍሮወይን ካ ኣለው እዚኦም ቶም ቀንዲ ንኣና ጥርንፎምና ዘለዎ ካራክተርስ እዮም ማለት እዩ ኣብታ ዛንታ እዚኣ ስለዚ ነዚኦም ምስተላለና ድሕር እዩ ናብቲ ዝርዝር ግጥሚ ቅድሚ ምእታውና ዱሬሽን ኦፍ ስቶሪ እቲ ደርፍስ ንክንደይ ግዜ ከይድካ ክንርኢ ኣለና ማለት እዩ ደርፍስ ገሊኡ ንዘመናት ዝገልፅ ደርፍሎ ገሊኡ ኣብ ፍርቂ ሰዓት ዝድረት ደርፍሎ ገሊኡ ናይ ሓንቲ መዓልቲ ደርፍሎ ብብናቱ ከ እቲ ግጥምስ ብዕብ ይውስኖ ኢሉ ክዕነቱ ማለት እዩ ኣብነት ሓደ ሰውራዊ ደርፊ ምፅኢካ ካብ ናይ ምጅማር ብረታዊ ቃልሲ ኢልካ ክሳብ ናፅነት ተደሪፍካ ናይ 30 ዓመት ደርፍስ ኣብታ ደርፍሎ ማለት እዩ እቲ ግዜ ዱሬሽን ኦፍ ታይም ይሕግዘካ ይሕብረካ እዩ እዚ ስለዝኾነ እታ ዱሬሽን ኦፍ ስቶሪ ናይ ታዛንታ ዳርጋ ናይ ፍርቂ መዓልቲ እያ ክትኮን ትኽእል ወይ ቶም ካብ ሽማግለታት ሲ ኣትዮም ኣብታ ገዛስ ክሳብ ዝወፁ ብዝያደ ድሕና ኣብቲ ዝርዝር ናርኣነት ንክእል ሓፈሻዊ ግን እዚአን ከም መሰረታዊ ነገር ክንርዳእን ዘለና ስለዝኾነ ነዚአን ሒዝና ንድሕር ተበጊስና ኮይና ነቲ ደርፊ እንታይ ምኳኑ ኣንፈት ክኾኑ ንክእል ሕጂ እቲ ደራፊ እቲ ደራፊስ ንበይኑ ድዩ ዘስተንትን ዘሎ ኣብ መንጎቶም ጠባያት ኣትዩ ድዩ ሕጂ ንኣብነት እቶም ጓልኩም ሃቡና ክብሉ ዝመፁ ኣለው ፍሮወይን ላ ስድራ ኣለው ክልተኣንስቲ ኣለዋ ንሳቶም ዝተኣከቡ ድዩ ዝደርፎ ደሎ ዋላት ንበይኑ እዩ ዝደርፎ ደሎ ኣብቲ መንፅረ ዛንታ ናይቲ ደርፍስ ከመይ ኣሎ ሕጂ ዛንታ ግጥሚ ንያሊድ ክትገብረና ዳእንዳንበብና ዝብ ዝርዝርና ክድንያ ክድ ድሕሪቲ ዲቴል ባዕሉ ጋይድ ክገብረና ኣበይ ከምዘሎ እንታይ ከምዘሎ ከመስእሊ ብማትባይ ቤት ቪዥዋላይዜሽን ንዓይነት ፈጠረለሲ ከመይ መስል ዳራና ክንክድ እታ ክትጅምር ከላ ፍረወይኒ ፍረወይኒ ኣንቲ ፍረወይኒ ፍረወይኒ ፍረዋየ እዩ ዘሎ ሕጂ እዚኣ ፍሮወይኒ ትበሃል ሓንቲ ካራክተር ኣላ ትፅዋዕ እዚ ትፅዋዕ ዘሎ ኣካል እታ መጀመርያ ኣልትሬሽን ን ሬፕቲሽን ኣለው እዚኣ እቲ ምድግጋማት ናይ ስውያ ንግግር ማለት እዩ ፍሮወይኒ ትበሃል ትደጋገም ሰብ ኣላ ስለዚ እዚኣ ይደጋግማት ኣሎ ኣብዚኣ ፎካስ ገይሩ ሓደ ከመሓላልፎ ዝደለየ መልእክቲ ኣሎ ማለት እዩ ፍረወይኒ ፍረወይኒ ፍረዋየ እናበለ ይፅዋዕ ኣሎ ይደህሎ ሰብዚ ፍረወይኒ ምስኡ ገለም ተሓዝ ኣለዎ ማለት እዩ ድሕሪዩ ኣደይለቱ ኣደይ ዛህራ ዕጣን ከርበ ቡን ደከራ ፍረወይኒ ፍረይበላ ፍረዋይ እናበለካ ናብ ፍረወይኒ ምለስ ማለት እዩ ሕጂ እቲ ኣደይለቱ ኣደይ ዛህራ ኢልዎ ዘሎ ሓደ በቲ ባህላዊ ሒዝና ዝመፀ ስለዝኮነ እሱ ክኸውን ክእል እዩ ካልኣይ ከም መንፅረዛንታ ተርእና ከ ኣደይለቱ ናይ ክርስትያን ስም ክኾን ከሎ ኣደይ ዛህራካ ናይ ምስልምና ስም ስለዝኮነ ኩሉ ከናንስ ዘበል ክንምባል ዝወከሎ ኮይኑ ስማዓካ እቲ ኣካይዶ ማለት እዩ ኣደይለቱ ክርስትያን ሃይማኖት ዘለዎ እዩ ኣደይ ዛህራካ ናይ ምስልምና ሃይማኖት ዘለዎ እዩ ኣንስቲ ዘበልክን ንምባል ብውክልና ገይሩ ንኩለን ክገልፅ ዝደለየ ኮይኑ ስማዕካ ማለት እዩ ፕላስ ዕጣን ከርበ ቡንደከራ እዛ ዕጣን ከርበ ከርበ ፅቡቅ ኣይኮነን ማለት ፅቡቅ ኣይኮነን ዝወክል እዚ ከ ባይብል ካ ወይ መፅሓፍ ቅዱሳዊ መወከስ ተገርና የሱስ ክርስቶስ ምስ ተወለሲ ሰለስተ ህያባት መፂዎም እዮም እቲ ሓደ ወርቂ እዩ እቲ ሓደ ዕጣን እዩ ሓደ ከርበ እዩ ሕጂ እቲ ወርቂ ንጉስ ምኳንካ ኢሎም ሂቦሞ ቶም ሰባሰገል ብኮኸብ ተመሪሖም ድመፁ ማለት እዩ ንጉስ ምኳንካ ኢሎም ሂቦሞ ዕጣን ኣምላኽ ምኳንካ ኢሎም ሂቦሞ ከርበ ምዋት ምኳንካ ኢሎም እዮም ሂቦሞ ከርበ ሕጂ ካብ ቅድማ ተሒዝና ተርእና ወ ካብቲ ባይብል ከለሰሩ ተርእና ናይ ሞት ነገር እዩ ዝገልፅ ናይ ሕማቕ ነገር እዩ ዝገልፅ ኢቨን ስመድናቱ ትሽታ ከማ ጥዑም ኣይኮነን ከርበ ኣዝዩ ሕማቕ ዝኮነ መሪር ነገር እዩ ስለዚ ሲምቦልናቱ ከዓ ንሞት እዩ ዝገልፅ
ስለዚ ጣን ከርበ ቡን ደከራው ጎረስ አፍት ቡን ክትገብር ከለሃስ ተራ ጣን ተአጥኖሎ ከርበ ጣን ተገርካ ግን ገለ ነገር ተፈጥረ ነው ማለት ነው። ስለዚህ ሰብሲ ገለዝ ሞተ ነገር አለ ማለት በት ሲምቦል ተፈኛም ሲ ማለት ሲምቦል ቀላስ ስለዘሆነ ፍት መንጽረዛን ተላላ ማለት ነው። ጣን ከርበ ቡን ደከራ ፍሮይን ፍሬበላ ጅምስ ፍሮይን ስታሃዝ ገለ ነከርበ ነገር ዝሞተ ነገር አለ ማንቆ ማለት ነው። ወይ ፍሮይን ሞይታላ ወይን ፍሮይን ስትንክፍ ዛባ ገለ ነገር ሞይቶ ወለ ጉዳይ ማለት ነው። ጣጣንከ ጣጣን ከርበ ከርበ ሀጃ አይነት አጣን ዘሃጋጊ አጣን ማስ ዘአጣን ሀጋግ ማለት ነው። ደክራ ሀጅቦ እንደክረ ጥራ ይኮን እንኳን አጣን ትድክሪካ ከርበ ትድክሪካ አይነት አጣን እት ከርበ አጣን ከርበ ሲ አስማታ ለሆነት ከርበ መስለኝ አጣን ከርበ ሀጃ አረፍት አይነት ሰይ ዘአጣን ሰብ ዝሆነስ አጣን ተኻኻ ሰብ ዝሆነ ማለት ግን ሽመቲ ከሰይ ዘከርበ ዝጋን ሞቱ ግራንት ፊገራት ስለዚህ አንቱ ሲወ ነው ታጅ ንቀጥልና ታ ግጥሚ ብምለጥ እሺ አረ ፍሮይን ፍሬ በላፋ ብላለው እዚያ ከማጊሪ ያስረናል ማለት እዝም ስራፋሾ እንታይ ተረኺቡ ይልካ ፈታት ትግድ ወራቱ ገለዝ ሞታ አካላለው ወይ ገለዝ ሞታ ነገር አለው እንታይ ተረኺቡ ይልካ ፈታት ታይ ደሞ ኸርበ ዘር አዳታይ ነገር አለው ዲል ካም ሳፍት ከሸው ዛንታይ ዘምተሻ ካብዚያ የተጀመረ ጂታ ለከነት ናይ ግዚያ ከና ሐዛ ዘለና ቀድ መስብል ኮማት ዛንታ ይዘዘን ዘሎ ሰውት ድማሪ እኹ እዚ ዘሎ ሕጂ ሰውት ድማሪ እኹ ብልተሎ ሙሶም የለን ማለት እዩ ካብኦምካ ኣይተኸወለን ካብኦም ከምዘይ ተኸወለ ርእኹ ብላሎ ሙሶም ከይህሉ ድማ ዲስታንስ ከምዘሎስ በታ ርእኹ ትብል ቃል ይብላሎ ፊት ኮይኑ ዝረ ዘሎ ይምልከት ኣሎ ማለት እዩ። ሰውት ድማሪ እኹ ገዛኹም ከኣት ኢሎም ሕጂ ሙሶም ተዝብሉ ነሩ ሙሶም ማኣትዎ እዚ ግን ርእኹ ይዝብ ዘሎ ብማዕዶ እዩ ዝምልከት ዘሎ ሰውት ድማሪ እኹ ኢሉ ንፍሮን ዘዘን ተወላ ዘሎ እዛ ጅምናላት ምስ ባር ኣካል ክሳይ ከብል ይኽእል እዩ ማለት ሰዕላ ደረቱ ፀኒሑ ኣፍሮይን ክምለስ ከሎ ብሬኪን ኦፍ ጓድ ዘጋጠመ ኮይኑ ስማዕከ ግን ብሓፈሻ ነዛንታ እንታይ ተረኪቡ ዝመልሲ ግን ኣብዚ ብንፁር መሊስ ኣሎ ማለት እዩ። ሰብኡት ድማርኢኹ ገዛኹም ከኣትዉ ኣፀሊላቶ ፍረይ ሰሚዖም ከለዉ እዮም እቶም ዝኣትዉ ዘለዉ ሰብኡት ሽማግለታት ኮይኖም ኣለዉ ማለት እዩ። ምክንያቱ ተራ ሰብኡት ዝኾኑ ናቱ ምፅላል እንደ ምፅላል ናይ መገደሶም እኒ ናቱ ምፅላል ሰሚዖም ከለዉ ዝኣትዉ ከለዉ ግን ንካልእ ሰብኣይ ክሓቱላ ንፍሮን ዝኣትዉ ዘለዉ እዮም ብኡ ከይተጎደሱ ማለት እዩ። እንዳሰምዑ ከለውስ ነትናቱ ድሌት ነትናቱ ስሜዕ ረጊፆም ዝኣትዉ ዘለዉ ትገዛ ማለት እዩ። ሰብኡት ድማርኢኹ ገዛኹም ከኣት ኣፀሊላቶ ፍረይ ሰሚዖም ከሎ እየ ተሓይሊ ፍቅርና ዝኮሉ ያብ ዝገልፅና ኣሎ ክሳብ ፅላለ ዘብፅሕ ፍቅሪ ምሳሕ ዝበሎ ተራ ፍቅሪ ይኮነ ክሳብ ከፀልል ዝኽእል እዚያ ንሓዛ ሕ ፍሉይ እዛ ናይ ፅላለ ክሳብ መወዳእታ ስለተሳኒ ኢና ክሳብ ከፀልል ዝኽእል ፍቅሪ እዩ ዘለዎ ሰብ ሕጂ ዝበለ እንተበለ ዋላ ብፍቅሪ ስለተፀለለ ኣይተሓዞን ነግረ መገር ኣብ ፅላለ ስለ ዘሎ ሰብዚ ሪል ፍቅሪ ይሒዝዎ ዘሎ ሰብዚ ማለት እዩ። ኣፀሊላቶ ፍረይ ሰሚዖም ከለዉ እየ ይብላሎ ሓቃባይ ወኻርያ ቀደም ዝበለቶ ፍቅሪ ዝቐትል ሰብ ሞት ኳ ክበሉ ሕጂ ታ ወኻርያ እዚኣ እውን ካብዛ እንታይ ተበጊሰ ክፉእ ዝገብር ሰብ ደባር ክፉእ ሞት ኳ ክውሕዶ እንዲ እታ ወኻርያ ዝበለቶ ሓደ ካብቲ ክፋኣት ግብርናይ ሰብ ከዓ ፍቅሪ መቕታል እዩ እንታይ ደሞ ገባር ክፉ እንድሕር ሞት ኮይኑ ሲ ሓደ ካብቲ ክፋት ግብሪ ፍቅሪ ሞታል ከዓ ክፋት ግብሪ እዩ። ስለዚ ገባር ክፉ ሞት ኮክበሎ ተብለት ወኻርያ ሲ ሓቂ እያ ፍቅሪ ቆትለዉ እዞም ሰባት እዚኦም ሕማቅ ግብሪ ይገብሩ ኣለዉ። ስለዚ ብወኻርያ ዝበለቶ ምስ ሲ ዝያዳ ምስማዕ ፈትሪ ዝኽእል እዩ ዓይነት ምሳሌ እዩ ስጡም ዝኾነ ምሳሌ ከጠራጥር ዘይክእል ኣብ ግቦት ዛተዎ ምሳሌ እዩ ማለት እዩ። እጂ ወኻርያ ኢልካ ኢላ ኢልካ ማለት ግድን ወኻርያ ክዛርብ ፅበ ማለት ይባ ከንዘለና ዛንታ ወይ ድማ ካብ ጀርናታ መወከስ ክኾነና ስለዝኽእል ዝተፈላለዩ ሶሪስ ክኾን ይኽእል ምስላታት ክኾን ይኽእል ካል ነገራት ክኾን ይኽእል ትምፅዎ ዘሎ ናይ ወኻርያ ምሳሌ ነዛ ምፅኢና ዘለና ናይ ፍረ ወይ ተረጊፅዎ ዘሎ ሱ ወይ ቲ ፍቅሪ ዝቆተሎ ዘሎ ሓቅነት ከልብሶ ኽእል እዩ ኣብ ግቡ ቦቱ ነቶ ፅቡእ እሞ ሕጂ ሲ እዚኣ ፍረ ወይንስ ፍረ ኣለዋ ክንብል ንኽእል በዚ ማለት ካብ መርቀንቲ ብካ ዝብላ ኣማኒኤል ፍረ ዘይብላ ወይኒ ኢሉ ነይሩ ጠውል ምዕጂ ፍረ ወይኒ ኢሉ ፍረ ዘይብላ ወይኒ ገይሩ ዘበለና እዩ። ሕጂስ ሓቂ ሓይሽ ክሰምዐ ከለካ ምስቲ ባህላዊ ምትእስሳራቱ ምክንያቱ ጠዊል ሲ ካብቶም ናይ ባህሊ ዘፅንዑ ኣብዛ ሃገር ሰብ እዩ። እቲ ፍረ ወይኒ ከዓኒ ቅድሚ ሕጂ እውን ንፈልጣ ነርና ኢና ብጨፈራ እያ ብጨፈራ እንድያ ተሰኒያ ትኸይድ ሕጂ ብጓይላ ስለዝመፀት ኣብቲ ፍቅራዊ ነገራት ከዓ ስለዝኣተወት ኩሉ ነገር ሕጂ ምስቲ ግዜ ምስቲ ባህላዊ ትሕዝቶ ኣተኣሳሲርካ ክትሪኣ ከለካ ሲ እዛ ደርፊ እዚኣስ ደርፊ እያ ግን
ብጓይላድያ ትበሃል ነይርዋ ምክንያቱ ሲ እዚ ደርፊ እዚ መልቀሲ ዘሎ መልቀሲ ዘሎ ምክንያቱ ፍቅሪ ሞይትሎ ወላ ፍሮይኒ ብኣካል ተሃሉ እቲ ፍቅሪ ግን ስለ ዝሞተ እቲ ወየ ዝመስል ነገራት ኣለዎ ኣብቲ ፍሮይኒ ፍሮዋየ ዝብል ዘሎ ኸ እንታይ ትዕዝብ ትለካ እቲ ዋየ ዝብል ዘሎ ሲ ምቅብጣር ድዩስ ዋላ መልቀስ እጂ እዚኣ ፍሮይኒ ፍሮዋየ እታ ኣፖስትሮፍ ትውክላ ማለት እዩ ኣብቲ ብፅሑፍ ክትሪኢ ኣለካ ማለት እዩ ፍረዋ ኢሉ ኣፖስትሮፍ የ ተገይሩ የቀባጥረላዩ ዘሎ ፍረዋየ ክስቶየ ክስቶየ ናብ ልካሰብ ክተቀባጥር ትኽእል ኢኻ ፍረ ኢሉ ዋየ ተኢልዋ ግን ዋየ ወይ ወይ ዝኣመሰሉ ግን ንመልቀስ ምስቁርቋር ዓይነት ዝዕድሙ ኣባህላታት እዮም ሕጂ ብደርፊ ብዜማ ተሰኒ ስለ ዝመፀና ክሳይ ክተብሎ ትኽእል ኢኻ ግን እቲ መልእኽቲ ናይቲ ግጥሚ ኮላይ ንመልቀስ ዝዕድም ስለዝኾነ ፍረዋየ ምባሉ ሲ ዝያዳ ንምስቁርቋር መልቀስን ዓይነት ክሳይ ምክንያት ፍቕሪ ሞይትዎ ዘሎ ዝኾነ ኹን ተሞይትካኻ ግድን ክተልቅስ ወይ ክተስቆርቁርካ ንቡር እዩ ማለት እዩ ሓንሳብ ፍረዋየ ኢሉ ሓሊፍዋ ከይኮንካ ፍረዋየ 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 ፍረየይ እናበለስ ይደጋግሞ እዩ እጂ ዝያዳ ክሳብ ክንዲያ ውሽጢ ኹም ዝኣተወ ሲ ክገልፀልና ክእል እዩ ውርድ ኢልና ምስ ንርኢ ኣንቲ ፍረየ ፍረየ ፍረይ ኣፀለል ክንፅላለ ፍቕሪ እዩ ዝበል እቲ ሓይሊ ፍቕሪ ኣፍተዳ ፀሊላቶ ፍረይ ሰሚዖም ከለዉ የ ኢልና ዝገደፍናያ ኣብዚ ብዝያዳ ንዓ ኣንደርላይን ገብረላ ኣሎ ትፅላለ ክሳብ ዝበልሉ ማለት እዩ ዛዕበድብድ ፍቕሪ እዩ ዘለዎ ምስታጓልሲ ከምዚ ፍሉይ ፍቕሪ እዩ ዘለዎ ተኣምር ዝኾነ ፍቕሪ እዩ ዘለዎ ክሳብ ፅላለ ከብሳሕ ዝኽእል ኣንቲ ፍረየ ፍረየ ፍረይ ተፀለልኩባ ዕቡድ ፍቕሪ እዩ ዝብላ ክሳብ ክንዲዝ ብፍቕሪ ሓሚሙሎ ዝሰብ ዝማለት እዩ ብዘይባስ ናቲ ዝኾነ ክኾነ ይክእል እዩ ስለዚ እቲ ሓይሊ ፍቕሪ ናታ ክሳብ ክንዲ ዝኻብ ኮነ እሳ ክኸስራ ከሎ ወይ ካልኦት መግለታት ክኣትዉ ከለዉ ከመይ ዘይዓብዱ ሱ ክሳብ ክንዲ ዝኮይኑ እቲ ሓይሊ ፍቕሪ ማለት እዩ ድሕሪኡ ውርድ ኢልና ምስ ንርኢ ክታብ ደሞ ክኣስር ማዕተበይ መሊአ ዛዕጎል ክሻሕሻሓልኪ ፈላጣት ኣምፅአ ዝሓተት ክኸምልስ ክትኮነኒንዓየ ዝኩሉ ዝገበሮ ከምዚ ደኹም ፀልክ ከምዚ ክትገሎ ከምዝበሎ ንዕኡ ንክትኮኑ እዩ ዝኩሉ ዝኮነ ንዕኡ ንክትኮኖ ናቱ ንክትኮኑ እሱ ንክውንና እዩ ክታብ ደሞ ክኣስር ማዕተበይ መሊአ ዛዕጎል ክሻሕሻሓልኪ ፈላጣት ኣምፅአ እዚ ስለዝኣምነሉ ስለዝይኣምነሉ ገለገለ ይኮነ እንቲ ጉዳይ ዓቕሊ ፅበ ዘንቅሎ ዘረባታት እዩ ንኣብነት እንዳ ሰይጣን ኣት ከም ፀልክ እየ ተልካይና ሓደ ሰብ እዳ ሰይጣን ታኣቱ ማለት ኣይኮ እንደምንም ካብ ዝኾነ ኹን ነገር ጌረስ ከም ፀልክ እያ ምባልት ክሳይ ብየናይ ቋንቋ ክረዶ ትብልና ሓደ ሰብ ንኣብነት ሓደ ሰብ ምርዳእ ቤካስ ብየናይ ቋንቋ ክርዳእ ከትብሎ ብቻይና ተልካ ግን ብቻይና ክትረዶ ይትኽእል ግን እቲ ስኻ ካብ ምሕር ድሌት ህምጡይነት ናትካ ስኻ ክተስርፆ ደሊካ ዘለካ ነገር ምኳን ምስ ኣበይካ ትጥቀመሉ ኣማራፂታት መንገድታት እዩ እቲ መንገዲ ማለት እዩ እግሪ ናብ ዝመርሓ ዶ ክጠፍእ ትብል ኢኻ እግሪ ከስካ ክዝመርሐ ምር እግሪካ ይመርሐካ ግን ዓቕሊ ፅበ ዘንቀሎ ውሳኔ ስከምኡ ዶ ክውስን እዩ ክብል እዚ ሰብ ዚኻ ክታብ ደሞ ካ እስር ማዕተበይ መሊአ ዛዕጎል ክሻሻሓል ክፈላጣት ኣምፅአ ኢቨን ምጥቂዕ ካ ትረክብ እንተላቶስ ንቕሞተላዎ ትብ ሰብ ዚ ማለት እዩ እጅቲ ዛዕጎል ከም ፀልክ ብከምኡ ትመፀል ዘለይቲ ኮይን ክዳ ክገብረልክ እዩ ዝብላ ዝብለ እዩ እዚ ቆነ እዩ እዚ ኣይኮነን ኣይኮነ ዝብል ዘሎ ንሳ ጥራይ ትምፃል ጀመራ ንዝኸፈልኩ ነገር ክኸፍል ኽእል እየ ኣብ ዝኾነ ነገር ከብል ኽእል እየ ንዓቅብ ሲ ዋላ ኣብ ዝተኣመነ ክኣመን ኽእል እዩ በር እዚ ቆኑ እዚ ከምዚ ክግበር ኣለዎ ዝብል መልእኽቲ ይኮነ ዘመሓላልፍ ዘሎ ጃስ እትናቱ ሓይሊ ፊሊንግ ክሳብ ክንደ ምኳኑ እዩ ዝገልፅ ዘሎ ሰብ ክታብ ደሞ ካኣስር ማዕተበይ መሊአ ዛዕጎል ክሻሻሓል ክፈላጣት ምፅ ብከምኡ ትመፅለይቲ ኮይንክስ ከብል ወይሲ ካልእ ኣለኪ እዩ ዝብላ ዘሎ እዚ ከዓ ክብላ ከሉካ ዝሓተት ክንክምልስ እዩ ዝብላ ዘሎ እዚ ናቱ ሕቶ እዩ ካልእ ሕቶ ተልካ ፀገም የለን ነገር ንጥራይና ኣይኮን እዩ ዝብላ ዘሎ ሰብ ዝሓተት ክንክምልስ ክትኮንንና እየ ናተይ ጥራይ ኮን እምበር ሽግር ዘለዎ ነገር ኣይኮነ ዝሓተት ክንክምልስ ልክ እዩ ዝብላ ዘሎ ኣልማዝ ኣምፀለ ከላት እውን ካብዛ ተዋትዩ ኣምፅኦ ኣልማዝ ንዓቁ ዓይነት ሰብ ዚ ማለት እዩ ክሳብ ክንዲ ፅሉል ፍቕሪ ስለ ዘለዎ ምስ ጥንቆላ ዝተኣሳሰርካ ሓደሓደ ነገራት እንታይ እዩ ምስ ጥንቆላ ዝተኣሳሰር ሕጂ ከመይ እዩ መስለካ ስለዝኣምነሉ ይኮነን ከምኡ ዝብል ዘሎ ሓደ ኣብቲ ኣቐዲና ዝበልናያ ግዜ ምሕታት ኣገዳሲ ን ኣብ ናይ ያታ ውን ይ ቀደም ዝነበረ ግዜ ተልና ዮ ነይሩ እዩ ዘሞ ቁኑ ኣይኮነን እንደይኮና ቁኑዕ ከምዘይኮነ ንሰማማዕ ዲና ኣብ ዘመኑ ግን ነይሩ እዩ ኣብ እዋኑስ ነይሩ እዩ ናይዛ ኣብ ገለገለገለስ ዘመኑ ነይሩ እዩ ያታዊት ክሳብ ዝኾነ ኣብ ያታዊ ተመሊሱ ዝሰርሖ ክሳብ ዝሃለዉ ከዓ ኣብዚ እዋኑ ዘይኮነ ኣብቲ ዘመንቲ ከም ቁኑ እዩ ካብ ኣማራፂ ዝጥቀምሉ ዝነበሩ ክኸውን ክእል ኣብዚ ሕጂ እዋን ዘመናዊ ምሽ ካብ ኣማራፂ ዝጥቀመሉ ብዙሕ ዓይነት ሜተድ ሰሎ ኣብኡ ኮላይ ካብ ኣማራፂ ዝጥቀመሉ እዋን ነይሩ ክኸውን ክእል
ግን ሰብዚ ኣብዚ ግን ይኣምነሉ ከምዘይኮነ ዝነገረሉ ግን እንታይ ኣሎ ክታብ ደሞ ክኣስር ከምዚ ደሞ ክገብር ደሞ ክገብር እተልካ መብዛሕትኡ ግዜ ዋላ ዘይኣምንካ ክትገብረሉ ትብገስ ነገር እዩ ሕጂ ሰብዚ ኣብኡ ኣይኣምን ነይሩ እንድሕርሱ መሳኹን ብኡ መንገዲ ዶ ከምፃ ዝብል ሓሳብ ምምፃ እዩ ናይቲ ሰብቲ እንዳተረዳትና ክትከይ ዘለዎ ማለት እዩ ዝሓተት ክንክምልስ ክትኮንና እዩ ኣብ መወዳእታ ግን ዝኽሉ ነገሩ እምነቱ ክሳይ ስለዝኮነ ክገልፅ ስለደለየለ ይኮነ ወይስ ዝብሎ ዘሎ ሓሳብ ስለተሰማዓሉ ዘይኮነ ኣማራፂ ኢሉ ምፅዎ ስለዘይኮነ እንታይ ድ እናቱ ንክትኮን ስለደለየ ስለዝትራእ ከምዚ እንዳ ሰይጣን ኣትዮ ከምፀርካ ዩ ከምዚ ከምዚ ምስ ገለ ተራፂ መከብለልካ ዩ ትብሎ ክኸውን ደይገልግን ዋና ንክትኮን ድሉ ድኮንካ ከምኡ ከምፅኦ ስለደለየ ዓቅሊ ፅበት ዘንቆሎ ውሳኒ ዳ እምበር መግለፂ እምነቱ ይኮነ ሰብ ንፅር ክሳብ እዚኣ እዋ ሓደ ኣብቲ ነቕፌታታት ቅድሚ ሕጂ ዝተሰብዐ ብዙሕ ግዜ እውን ስለ ይደጋገም ናይ ኣሊትሬሽን ጉዳይ ሲ ንኣብነት ፍሮይኒ ክደጋገም ከሎስ ክንዲዚ ፍሮይኒ ተባሂሉ ደመት ክደጋገም ከሎስ ክንዲዚ ደመት ተባሂሉ ይብሉ እዮም እቶም ክሪቲክ ሕጂ ዚ ኣብ ደርፊ ምስቲ ናይ ግጥሚ ንባዕሉ ምድግጋም ፅባቐ ድዩ ዋላስ ኣይኮነን መለሰይ ቦትኡ ፈላለ ኣሊትሬሽን ሪፕቲሽን ሲ ካብቲ ሓደ ስውያ ንግግር ካብቲ ፊገራት ፍላካብቲ ፊገራት ስፒች ዝበሃል ሲ ሓደ ኣሊትሬሽን ሪፕቲሽን ግን ኣበየ ናይ ቦታ ይኣቱ እዩ ንሓደ ወዲ ሰለስተ ዓመት ቆልዓ ናይ ወዲ ሰለስተ ዓመት ጫማ ክክደን ከሉ እዩ ዘፀብቕሉ ፀቢቓ ብምባል ጥራይ ኣርባዓ ዝሳይዙ ጫማ ክክደን ኣይክእል ኣብ ጉቡእ ቦትኡ ከዓ እቲ ኮሎ ፅባቕ ኣሎ ፍሮወይኒ ኣብ ጉቡእ ቦታ ተደጋጊማስ ኣባላሻ ታደ ነታ ደርፊ ወይስ ኩሒላተ ኣፀቢቐተ እዩ ዘገድስ እያ ተገድስ ዋላ ዝካል ዝበለ ደመት ገለገለ ምድግጋሙ ይኮነ ኣልትሬሽን ሪፒቲሽን ኣካል ግጥሞ ክሳብ ዝኮነ ግድን ካ ትጥቀምሉ ዘለካ ደጋጊምካ ግን እኳ ዘይከኣል ኮይኑ በር ዋላ እንዳደጋገምካ ጥራይ እኳ ግጥሞ ክትወደ ተኽኢልካ ምስ ፅባቕ እዩ ኳ መን ክክእሎም ወሲ ካብ ግጥምታት ዝሓቢልካ ውሑድ መልእክቲ ተመሓላልፍ ግጥምታት ዳዳጋምካ ዓብ መልእክቲ ተመሓላልፍቲ ኮይኑ ኣልትሬሽን ሪፒቲሽን ብግቡእ ተጠቂምካ ኣለ ማለት እዩ ስለዚ እቲ ምድግጋም ናይ ፍረወይኒ ምብዛሕ ብምሓድ ናይ ፍረወይኒ ዘይኮነ ዘገድስ ኣበይ ሃሪማ ፕላስ ፍሮይኒ ዘሎ መልቀሱ ሰብ ዝኽኣል የልቅስ ክሳብ ዝሃለዎ ኮላይ ፍሮይኒ እናበለ ተልቀሰ ሞተ ይፀግም ኣለ ኩላትና ክነልቅስ ከለና ናይቲ ዝሞተ ሰብ ነፀዋና ዘይኮና ንልቅስ ንዕኢና ኮ እንዳጋግሞ ዝገበሮ ውዕለት ኣይኮና ንዝርዝ ሓወይ ክስቶ ሓወይ ክስቶና እናስሙ እንዳደጋገምና ኢና ንፅዋዕ ስለዚ እዚ ሰብ ዝኮላይ ኣልትሬሽን ሪፕቲሽን ተተጠቀመ ሓውቂ እዩ ፍሮይኒ ዝኸስር ዘሎ ክተፀሎ ዝኽኣለት ኣፍቃሪት ካ ክማዓ ንጠፍእ ዘላ ሰብ ስለዚ እቲ ኣልትሬሽን ሪፕቲሽን ክሰክም ካል ከይረሳዕ ከይድ እዛ ክታብ ደሞ ከኣስር ማዕተበይ መሊአ ገለ በቲ ናይ ስነ ግጥሚ ተኸድና ግነታዊ ስብያ ንግግር ዘሎ ኤግዛጀሬሽን ፊግራቲቭ ስፒች ዘሎ ሕዚ እዚ ግነታዊ ስብያ ንግግር ከ ንግነት ስለዝኮነ ዘይኮነስ ንምግናን ትጥቀመሉ ስለዝኮነ ናይ ኣጋኖ ተጠቂምሉ ዘሎ ሰብ ዝዳምር ኣሚን ሉ ይኮነ ዝብሎ ዘሎ ሰማይ ደሞ ከብሩ ደልኪ ኮኸብ ዶ ከም ፀድኪ ዝበሃል ፅቕናይ ሰሜና ነርና ስለዚ ከኣል ወይ ኣብ ኮኸብ እምነት ስለዘለዎ ወይ ኮኸብ ክተውሩ ስለዝከኣል ኣይኮነን ብግነታዊ መንገዲ ጌርካስ ሓደ መልእክቲ ክተመሓላለፍ ስለዝበሉ ኣቅፅ በዘንቆሪ ናይ ኤግዛጀሬሽን ስያ ንግር ጥቃም ዝብሎ ቅድሚ ድርብ ምእታውና እዛ ንፅ እዚኣ ትመስል ፅቡቅ ላሃወናት እቲ ድርቡን ኣካሉ ድዩ ኩላ ንበላ ንዛረበላ ብድሕሪኡ እንደገና ክነስተማቅራ ኢና ማለት እዩ እዛ ድርፊ እዚኣ እንጂ እዛ ፍረየ ዚ ክሳብ ዛ ንፅ ትውዳእ ኣትዮም እዮም ዘለዎቶም ገዛ ኣትዮም ከለዉ እዩ ዝኩሉ ዕበት ቤት ዝዛረብ ዘሎ ብማዕሉ እዩ ዘሎ ከም ርሳዕታ መጀመርያ ኣብ ፊት እዩ ዘሎ ኣደሎት ደይ ዛህራ ከምዝግበር ኣይድወና ኣሎ እንታይ ኮንካ ኢለን ሰሚዐና ኣለዋ ከዞን ትበለን ጀሚሩሉ እዚያ ፕሎት ማለት እዩ ክወፁ ከለዉ ከምዚ ናይ ሕጉስ መንፈስ ሰሊጥዎም ሓራይ ተባሂሎም ብሕጉስ መንፈስ ዝወፁ ዘለዉ እዩ ዝብ ዘሎ እዚ ምርኣዩ ከዓ ግጥሙ ነግረና ኣሎ ፍሬየ ፍሬየ ይብል ኣለኹ ኣነ እንዳአለይ ይዕበት ብደን ኣሎ ኣነ እንዳአለይ ኣታፀውዑለይ ይብል ተሎ ሲ ኦሬዲ ሓራይ ተባሂሎም ኣሎ ማለት እዩ ተሲሩሎ ክፅዋዕቲ ኮይኑ ክትከይድ ኣለዋ ንሓደ ኣካልዚ ከይከዳ ኣይተፅዋዕን እዮም ስለዚ ኣንታ ፀውዕሎ እቶም ኣብ ሽማግለታት ገለ ኮይኖም ማለትእዮም ዝፀኒሑ ቲ ገዛሲ ሰሊጥዎም ሓራይ ተባሂሎም ትብፃሕኩም ተባሂሎም ወዲዮም ንወፅሎ ሕጂ ፍረይ ዝኸስር ዘሎ ሰብዚ ተክተፀልሎ ትኽእል ኣፍቃሪት ተዕበር ብዶ ዝነበረ ኣፍቃሪት ንዓዩ ዝኸስራ ዘሎ ስለዚ ከምዚ ብናይ መልቀስ ስለዝኽልና
ከምዚ ሞት ክፍለየ ከከሎ ክትሰናበት ከሎ ዛዕበል ብለካ ዕብድ ከምኡ ዓይነት ይኮይኑ ዘሎ እዚ ካራክተር ዝሰርስ ማለት እዩ ክሳብ ካሓ መላ ዝኽእል ኣፍቃር ስለ ዝነበረ ማለት እዩ ፍረ ይበለለ እንታ ፀውዕሉ እዩ ፍረዋ ፍረ ይብል እንተሎ ሲ ኦልሬዲ ከይደሉ ሰሪጥዎም ኣሎ ቶም ማትዮም ክነበሩ መጀመርያ ማለት እዩ ናይ ነገር ተፈጥሮ ማለት እዩ እዚ ሰብ እዚ እዛ በዘን ከመይ ዓይነት ሂስትሪ ከም ዝነበረ ሰብ እዚ ቅድሚ ምፍረ ወይ ንምፍቃሩ ወይ ብፍቅሪ ፍረ ወይ ንምስነፉ ከመይ ዓይነት ዛንታ ከም ዝነበረካ ኣብታ ናይ መወዳእታ ክልተ ሓደ ክልተ መስመር ዘሎ ኣሰርቲ መልእኽቲ ገይፅሎ ፍረ ሸራፍ ከይሰሓቀ ንኣኒ ፍረ ፍረ ክንዳይ ዘይኣኽቡ ባእይ ከይውዕሉ ንኣኒ ባፍረ ሱ ዘሎ እዚ ሰብ እዚ ቅድሚ ንፍረ ወይ ንምፍቃሩ ኣዝዩ ሓያል ጎበዝ ኣዝዩ ጅግና ሰብ ኣዝዩ ካብ መሳትኡ ዘይሰንፍ ሰብ ምንባሩ ኣብ ዝገልፀና ምክንያቱ ብፍላይ ተካለይቲ ክንዳይ ዘይኣኽሉ ባእይ ከይውዕሉ ትብ ዘላ ምሳሌያዊ ስነስውያ ንግግር ብጣዕሚ ፅቡቅ ገይራ ትገልፀልና ሰብ ዳሕረባይቱ ማለት እዩ ክንዳይ ዘይኣኽሉ ተርስ ኦኬ ቶም ኣብቲ ከባቢኡ ዘለዉ ኩሉ ኣይኣኽሉን እዮም ግን ብሰንኪ ክብኣይ ከይውዕሉስ ናባይ ተመለሲ እዩ ዝበሃል ብኡ ጌራ ተኸይዳ ግን ተቕምናት ዝነበረ ጅግንነት ተቕምናት ዝነበረ ስብእና ጉብዝና በሎ በቲ ዓዲ ዘፍልጦ ዝነበረ ኣወንታዊ ነገራት ብሰንኪ ፍረይ ሃደሽክብል እዩ ማለት እዩ መስሓቅ ሸራፋት ክኸውን ክእል ሸ እዛ ሸራፍ ከይሰሓቀ ክንዳይ ዘይኣኽሉ ባይ ከይውዕሉን ካብ ክልተ ካብ ብሄራት ወይ ካብ ምስላታት ዝተወስዳየን ንምሳሌ ኣብ ስውያ ንግግር ድማገፀ ግን ነትናቱ ኸ እንታይ ገልፆ ትኢልና ሕሉፍ ባህርያት ከመይ ከም ዝነበረ ተራ ተሰኒፉ ዝነበረ ሰብ ነይሩ ተራ ብፍቕሪ ደርቢ ክሳይ ከይከውን ሲ ጅግና ዝነበረ ብፍቕሪ ግን ሮማዕ ዝበለ ሰብ ንመፃኢ ይኹን ናይ ኣስጋ ዝኾነ ሰብ መስሓቅ ተስሓቀ ንክኸውን ደይክኸውን ናብ ምልክት ሕቶ ዘሎ ሰብ ስ ኣብዘን ክተ መስሚ ገልፅዎ ዘሎ ማለት እዩ ስለዚ ንፍረ ወይ ናፍቂርዎ ዘሎ ጠባይ ወይ ካራክተር ከምዚ ኣይኮነ ነይሩ መጀመርያ ቅድሚ ንፍረ ወይ ንፍቃሩ ንፍረ ወይ ንምሰፍቀራ ግን ዘፀልል ፍቅሪ ዛዕበል ብፍቅሪ ምስ ሓዞ ግን ኣብ መንጎ ምንባር እንደይ ምንባር ምሽ ኣብ መንጎ ሰብኣይ ምኳን እንደይ ምኳን ኣብ መንጎ ምንባር እንደይ ምንባር ከማ ኣብ ምልክት ክተ ዘሎ ፍረ ወይ ተተመይ ሰጥራ ካ ክትሕወ ትኽእል ፍረ ወይ ንካ ትኸይዳና ንእሽተይ ኣብታ ክሳይ ክንዘረብሉ ክሊፕ ንእሽተይ ንእግረ መንገድና ምክንያቱ መብዛሕትኡስ ዳኣብለት ትሕዝቶ እዚ እናኮነ ከሎ እቲ ክሊፕ ካልእ እንድሕር ዝብል ኣሎ ኮይኑ ብሓደ ክትሪኦም ከለካ እቲ ናብ ደቐፌታ ገፅካ ይኽየድ ይኸውን እዩ ኣብኡ እንታይ ትዕዝብ ትለካ ምናልባት ልክዕ በቲ ዝተባሂልዎ ዘሎ እቲ ግጥሚ ዶ እቲ ክሊፕ ሰሪሑ ኣሎ በዛ ናተይ ፖንት ኦፍ ቪው ልክዕ ነቲ ዝወስ ዘሎ ግጥሚ ኣያሮም ምክንያቱ እታ ዛንታ ኣነ ኢልያ ዘለኩ እዚኣን እታ ኣብኡ ዘላ ዛንታን ካልእ ምክንያቱ ዋላ ፍቲ ዲቴላት ናይ ድርብ ስብራ እዳሳዕሰዐት ወደ ተሪኢካ ዩ ኣብ መንጎ ይትወዲ ኣብቲ ውሽጢ ገዛ ኣትዩ ነታ ጓል ዘርፍዋ ዝኸ ትወዲ ክሳዕ ዘፀሓት ነታ ፍሮ ንፍቂርዋ ዘሎ ጠባይካ ሓንደበት ፈዚዙ ክሳይ ዘብ ብካልእ መንገዲ ብካልእ እንግሊዝ ኮይ ዘሎ እዚ ከዓ ነቲ ግጥሚ ብገለ ሳይድ ወይ ካብዚ ምርዳእ ተበገሰ ወይከዓ ከምዚ ገለ መልእክቲ ከመሓላለፍ ፈትኑ ሞ ኣብ ምርዳእ ቁርብ ንኦድን ዘፀገሞ ኮይኑ ስምዓና ምስቲ ግጥሚ ክዋሰበለየ ኣይከኣለና ፐርሰናል ማለት እዩ ተፍረወይኒ ግጥሚ ሲ ምስ ኣፍረወይኒ ዘላ ክሊፕ ሲ ክትዋደለ ኣይካለትና ናቱ ፖንት ኦፍ ቪው ኣባይ ተሳኢሉ ዝነበረስ እዚ ዛንታ ዝብ ዘሎ እዩ ሕ ብኣብስትራክት መንገዲ ጌርካ ብምሳሌያዊ ጌርካ ክተቕርቦ ይከኣል እዩ እዚ ግን ዳይረክት ዘሎ ክሊፕ ዳይረክት ክሊፕ ምስ ዳይረክት ግጥሚ ክሰማማዕ ዘይምክኣሉ እውን ኣብ ሓደ እዩ ፅገም ኣሎ ወይ ቲ ግጥሚ ነቲ ክሊፕ ኣይበቕዋን ወይ ክሊፕ ነቲ ግጥሚ ኣይበቕዋን ማለት ኣይተሰማምዑ ክልት እዮም እዛ ደርፊ ክንደይ ግዜ ወሲዳ ዘላ ማለት እቲ ዱሬሽን ናታ ክንደይ ኣሎ ኣብቲ ዝተደርፈሉ ካልኣይ ነገር ከዓ መዓስ ከም ዝተደርፈት ኣብኡ ዝእምት ነገራት የለን ናይ ሰብሲ ብባዕሉ ነታ ደርፊ ቀደም ጨፈራ ከም ዝነበረት ኣካል ባህሊ ከም ዝነበረት ብከመይ እዩ ክፈለጥ ዝኽእል ሕጂ ትድረፍ ስለ ዘላ ዋላ ብታ ናይ ጥንቆላ ዝነበረት ነቐፌታ እውን ንሳ ነይራ ኣብዚ ሕጂ እዋንሲ ኣብ ሃገርናስ ጥንቆላ ዝበሃል መሬታዊ እምነት የለን እዚ ታይም እዚ ከዓ ናይ ሕሉፍ ናይ ነዊሕ ሕሉፍ እዩ እዚ እንተሎ ግን ኣብቲ ደርፊ ነዚ ብከመይ ክንፀባረቕ ይኽእል ወይስቲ ገጣማይ ድዩ ንኩላህና መፂኡ ክነግረና ዘለዎ እቲ ገጣማይ ዝከኣሎ ገይሩ እዩ ብፅሑፍ ገይሩ ንኩላትና ክነግረና ክኢሉ ፀገም ዘሎ ዳይረክተር እዩ ንገጣማይ ክርዶ ዘይከኣል
ዳይሬክተር ብስነ ስርዓት ነዳ ግጥም ተዝርዳን ይወርተ ዝሆን ወይ ምስ ገጣሚ ያቀድሙ ተረኺው ተዘራሪው ይወርተ ዝሆን ተመንፈስ ናይ ግጥም ተረዶም ብስነ ስርዓት ናይ ዘመን ይው እዚ ኩሉ ክትክረም ጾጸናን ሕተታት ብግቡ ምንደሰም ይወርተ ዳይሬክተር ዘለ ጸገም ሕጂ ጽሑፍ ኩሉ ግዜ ይነግረካ ኣርቲ ክሳብ ዝኾነ ከዓ ዲቴል ክነግረካ ከዓ ይገኒ መንፈት ይዘት ሓዘካ ኣብ ቪዥዋላይዜሽን ተዝሕገዝ ነይሩ ግን እቲ እዋን ሴቲንግ ክሳብ ኩሉ ነገራት ብስቴፕ ባይ ስቴፕ ዝመፅ ነይሩ ተኣምር ዝኾነ ናይ ዳይሬክቲንግ ክሊፕ ተስርሓላ ነይሩ ምዝያ ዝሰማዕ እርግፀኛ ፍሮይኒ ካብተት ዝበለፃ ክሊፓት ተዘከርቲ ምዋነ ነራ ምክንያቱ ኣብዚ እዋን እዚ ዳርጋ እዋና እውን ቁሩብ እንዳሪ ትምልስ ኢልካ ስራሕ ዘሎ ስራሕ ምር ንኣዝኻ እንዳሪ ተመሊስካ ዛንታ ክተብል ሞኸ ጣዕሚ ግጥሚ ሓይሊ ፍቕሪ ሓይሊ ያታ ሓይሊ ኩርና ኣጠቃምታ ኣብ ሓደ ጥርኒብካ ክትገልፆ ትኽእል ኣጋጣሚ ከም ፍሮይኒ ሬር ብሕጂ ከማ ከም በዓል ጠው ዝኣመሰሉ ሰባት ተዘይ ኮይኖም ኣዝዩ ከቢድ ስራሕ እዩ ናይ ከበድቲ ሰባት ስራሕ ይኸ ጃስ ምስ ቪዥዋላይዜሽን ክትሰማዕ ስለዘይከኣለ ክሳይ ክኸውን ንኽእል እዩ እቲ ሓይሊ ግጥሚ ብዝያዳ ብዝበለፀ መንፈስ ዝረአ ነይሩ ግን ፍሮይኒ ካብተን ዘይርሳዕን ዘይድገመ ደርፉ ምኳላት ነ ፅቡቅ ኣብ መጨረሻ እንታይ ክንብል ንኽእል ሕጂ ንሕና ከም ክሪቲክ ኩሉ ግዜ እቲ ኣወንታዊ ነገራት ኣለዎ እቲ ብኣሉታ ከዓኒ ዝረአ ነገራት ኣለዎ ነቲ ሰማዒ ወይ ክትበልካቲ ከዓ ስእሊ ንህቦ ሞ ሽዑ ንሱ ከዓ ብናቱ ኣተሓሳስባ ምስቲ ዝበሃል ዘሎ ዘረባ ተኣሳሲሩ ንሓደ ነገር ይርዮ ሕጂ እዚ ናይ ፖዚቲቭ ክሪቲክ ተዋሂቡ ዘሎ እወታዊ ዝኾነ ኣተሓሳስባ ናይታ ደርፊ ምስቲ ኣሉታዊ ኣተሓሳስባ ዝነበረ ትሰባሕሉ ኣጣሚሩ እንደገና ነዛ ደርፊ እዚኣ ሰሚዑ ፍርዲ ክህብ እዩ ዳግማ ከማ ታ ክሊፕ ዘይኮነ ካብ ቤት ሙዚቃ ከይሉ ኣውዲዮ ጥራይ ውሰደ ወይ ድማ ነዚ ሰና ምበር ኣብቲ ክሊፕ ከም ዝረአ ዘሎ ዳርጋ ኩለን ተን ደቂ ኣንስትዮ ነፀላ ብለንን መብዛሕተን ብዙሕ ጌጋታት ብዙሕ ናይ ባህሊ ኣስር ዘይብሉ ምልክታት ዘይብሉ ኢቨን ውህደት ከማ ይብሉ እቲ ደቂ ተባዕትዮ ተኸይድናሞ ዘለዎ እንታይ ይብሉ ዘለዉ ከማ ምስታ ደርፊ ዝኸይድ ኣይኮነን የለን ምስቲ ናቱ ተፀሊልዎ ዘሎ ሲ እንዳ ሳዕሳዕ ካስ ኣይተለቀስኒ ኢካ መስለኒ እ ወይቲ መልቀስ ካልእ ዓይነት ኣገባቢ ዘለዎ እቲ ኣብዚ ግን ምስ ሓጎስ ተኣሳሲሩ ስለዚ ከይ ዘሎ ነታ ደርፊ ካሃስያ ክኢሉ ማለት እዩ ኣብ መጨረሻ ትብሎ ንድሕር ኣሎ ኣብ መጨረሻ በ ፍረይ ክትስማዕ ዘለዋ ደርፊ ፍረ ኣለዋ ብጣዕሚ ክበዛሕ ማለት በዛ ማለት ፍረ ኣለ ፍሮይ ክትስማዕ ዘለዋ ክስማዕ እዩ ዝብ ዘለካ እ ክትረአ ዘይኮነስ ክስማዕ ኣለዎ ስማዕ ኣለዋ ደርፊ መጀመርታ ስማዕ እዩ ዘለዎ ብኣውድዮ እሲ ብስነስርዓት ክስማዕ ዘለዋ ደርፊያ ክትስማዕ ቅር ዝግባእ ብርስ ደርፊ ኮይኑ ክስማዕ ምክንያቱ ጠዊል እዚ ናይ ክንደይ ዘመናት እንዳሪት ከም ዝተመልሰ እዚ ኣብዚ ብስነስርዓት ገዙ ገልፅሎ ማለት እዩ እቲ ዘይእመን ነገር ኣብዚ እዋን ዘይናምሉ ናር ከም መፃፃ ገይሩ ፅዎ ኦኬ ኣብየ ናይ ዘመን ነይሩ ኢልካ ምርማር ከዓ ናትና ስራሕ ይኸውን ማለት እዩ ናይቲ ኦድየን ስራሕ ስለዚ ስራሕ እዮ ይብና ኣሎ ጠዊት ዝተመቕር ስራሕ ዕዮ ገዛ ይብና ኣሎ ንግዜ ዝቕመር ስራሕ ማለት እዩ ስለዚ ክልቲ ኣዋሲብና እንዳሕረ ዋሂድና ሰሚዕና ዘቤስ እያ ትደርፊ ፍሮይና ፍረኸ ኣሎ ፅቡቅ ፅቡቅ በቃ ክንሰማዓኢና እንደገና ነመስግነካ ከዓና Lissanes.